ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ይድነቃቸው ሽፈራው ነኝ ከይድነቅ ቲዩብ። እሺ ውድ ቻናል ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ሰማይ ከዋክብት እንደ ባህር አሸዋ ይበርክት። ዛሬም እንደተለመደው ምርጥ አሪፍ ቪዲዮ ይቀርብ ያለው። የዛሬ ምርጥ አሪፍ ቪዲዮ ደግሞ ከላይ ካረስቱ እንደተመለከታችሁት ፌስቡክ ላይ የማንፈልገውን ሰው እንዴት ብሎክ ማድረግ ወይም መቆለፍ እንደምችል አሳያችኋለሁ። አብሮነታችሁ እንዳይለየኝ በአክብሮት ጠይቃለሁ። ከዛ በፊት ግን ለመጀመሪያ ጊዜ ይህን ቪዲዮ የምትመለከቱ ካላችሁ ማለትም ወደዚህ የዩቱብ ቻናል አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ። ይህ ይድነቅ ቲዩብ ይባላል። ሰብስክራይብ አድርጉ። በመቀጠል የደውል ምልክቷን ንኳት። ልክ እንዲህ ትመጣላችሁ። ኦል በሉት። ልክ እንዲህ ካረጋችሁ እኔ ለእናንተ አዲስ ቪዲዮ ስለቅ የኖቲፊኬሽን ወይም የማስታወሻ መልእክት ይደርሳችኋል ማለት ነው። ከዛም የዚህ ቻናል ቤተሰብ አባል ትሆናላችሁ። እሺ እሺ፣ በመጀመሪያም ሁላችንም ወደ ምንጠቀመው የፌስቡክ አፕሊኬሽን እንገባለን ማለት ነው። እኔ የምጠቀመው ፌስቡክ ላይት የሚባል የፌስቡክ አፕሊኬሽን ነው። እናንተ ኖርማል ፌስቡክ ልትጠቀሙ ትችላላችሁ፣ ወይም ደግሞ በኢንተርኔት ብሮዘር ልትጠቀሙ ትችላላችሁ ማለት ነው። ስለዚህ በኢንተርኔትም ብሮዘር ብትጠቀሙ፣ በኖርማሉ ፌስቡክ ብትጠቀሙ፣ እኔ እንደምጠቀመው በፌስቡክ ላይት ብትጠቀሙ፣ በሁሉም አንድ አይነት ስለሆነ ችግር የለውም። በሁሉም አንድ አይነት ስለሆነ ምን የሚያመጣው ችግር የለም። አሁን ሁላችንም ወደምንጠቀመው የፌስቡክ አካውንት እንገባለን ማለት ነው። እኔ ወደ ፌስቡክ ላይት እገባለሁ። እናንተ ወደምትጠቀሙት ፌስቡክ ላይት ከሆነ ፌስቡክ ላይት፣ ኖርማሉ ፌስቡክ ከሆነ ወደ ኖርማሉ ፌስቡክ፣ በብሮዘር ከሆነ ወደ ብሮዘር ትገባላችሁ ማለት ነው። እኔ ወደ ፌስቡክ ላይት ገባው ማለት ነው። ኦኬ፣ ፌስቡክ ላይቱ ከፈተ። ልክ የፌስቡክ ከከፈተ በኋላ በስተቀኝ በኩል የሜኑ በተን ወይም የሶስት ሰረሰረት ምልክት አለች። የሜኑ በተን ወይም የሶስት ሰረሰረት ምልክት አለች። እሷን እንጫናታለን። ልክ የሶስት ሰረሰረት ወይም የሜኑ በተኑ ከተጫነው በኋላ ወርታች ወረድ እንላለን። ልክ ወርታች ወረድ ካለን በኋላ እዚህ ጋር ሴቲንግስ ኤንድ ፕራይቬሲ የሚል አለ። ሴቲንግስ ኤንድ ፕራይቬሲ የሚለውን እንጫናለን። ኦኬ ልክ ሴቲንግስ ኤንድ ፕራይቬሲ የምትሏን ከተጫነው በኋላ ወርታች ወረድ ስንል ደግሞ እዛው ላይ ሴቲንግስ ይላል ማለት ነው። ሴቲንግስ የምትለውን እንጫነዋለን። ሴቲንግስ ኤንድ ፕራይቬሲ ከሚለው ስር ሴቲንግስ የምትሏን እንጫናታለን ማለት ነው። ልክ ሴቲንግስ የምትሏን ከተጫናት በኋላ አሁን ብሎክ ማድረግ የምንፈልገውን ሰው ወይም ደግሞ መቆለፍ የምንፈልገውን ሰው እንዴት መቆለፍ እንደምንችል ማለት ነው። ፌስቡክ ላይ የማንፈልገውን ሰው እንዴት መቆለፍ እንደምንችል ወይም እንዴት ብሎክ ማድረግ እንደምንችል አሳያችኋለሁ። ልክ ሴቲንግስ ከገባን በኋላ ወርታችሁ ወረድ እንልና እዚህ ጋር እንደምትመለከቱት ብሎኪንግ የሚል አለ። ብሎኪንግ የሚል አለ። ብሎኪንግ የሚለውን እንጫነዋለን። ልክ ብሎኪንግ የሚለውን ከተጫነው በኋላ እንደምትመለከቱት ዩ ሃቨንት ብሎክድ ኤኒዋን የት፣ ገና ብሎክ ያረከው ሰው የለም ይላል። ስለዚህ እናንተ ብሎክ ያላረጋችሁ ሰው ካለ እንደዚህ ይላችኋል። ብሎክ ያረጋችሁ ሰው ካለ ደግሞ ይደረድርላችኋል ማለት ነው። ስለዚህ ብሎክ እንዴት ማድረግ እንደምችል አሁን አሳያችኋለሁ። እሱንም ብሎክ ማድረግ የምንችለውም እዚህ ጋር እንደምትመለከቱት በሰማያዊ በነጭ በሰማያዊ የተቀለመ በነጭ የመደመር ምልክት ያለው አድ ቱ ብሎክ ሊስት የሚለው አለ። አድ ቱ ብሎክድ ሊስት የሚለውን እንጫነዋለን ማለት ነው። በፌስቡክ ላይ የማንፈልገውን ሰው ብሎክ ለማድረግ አድቱ ብሎክ ሊስት የምትለዋን እንጫናታለን። ልክ አድቱ ብሎክድ ሊስት የሚለውን ከተጫነው በኋላ ታይፕ ኤኔም ይላል። ታይፕ ኤኔም ይላል። እዚህ ጋር ምንድን ነው ብሎክ ማድረግ የምትፈልጉትን ሰው ስሙን ትጽፋላችሁ ማለት ነው። ብሎክ እኔ ብሎክ ማድረግ የምፈልገውን ስም ጽፋለሁ። እናንተም ብሎክ ማድረግ የምትፈልጉትን ስም ትጽፋላችሁ ማለት ነው። እሺ እኔ ብሎክ ማድረግ የምፈልገውን ሰው ወይም መቆለፍ የምፈልገውን ስም ልጻፍ። ኦኬ ብሎክ ማድረግ የምፈልገውን ስም ጻምኩ። በመቀጠል ልክ እናንተ ብሎክ የምታደርጉትን ሰው ስም ከጻፋችሁ በኋላ በስተቀኝ በኩል ብሎክ ማድረግ የምትፈልጉትን ሰው ማለት ነው፣ ወይም ደግሞ መቆለፍ የምትፈልጉትን ሰው ማለት ነው። በቀኝ በዛው መደዳ በቀኝ ላይ የመፈለጊያ የሰርች ምልክት አለች። ሰርች የምትለዋን ምልክት እንጫናለን።
ልክ ሰርች የምትሉ አመልክት ከተጫናችሁ በኋላ ብሎክ ማድረግ የምትፈልጉትን ሰው ትመርጣላችሁ ማለት ነው። እኔ ለምሳሌ ብሎክ ማድረጉን ሰው ልምረጥ። ለምሳሌ ይሄንን ሰው ብሎክ ማድረግ ፈለኩ። ስለዚህ ብሎክ ማድረግ የምፈልጉን ሰው በዛው አካውንቱ መደዳ በሰውየው ፎቶ በዚህ ጋር እንደምትመለከቱ ፎቶ አለ፣ በመቀጠል ስሙ ነው። በሱ መደዳ ደግሞ እዚህ ጋር ብሎክ የሚል አለ ማለት ነው። ብሎክ የምትሏን በሰማያዊ ጻፈችዋን ብሎክ የምትሏን ስነካት እንዲመጣልኛል ማለት ነው። ልክ እንዲህ ስመጣላችሁ ከስር ላይ በቀይ ብሎክ የምትል በነጭ የተጻፈች በቀይ ብሎክ የምትላለች እሷን ብሎክ የምትሏን እንጫናታለን። ኦኬ እኔ ኦኬ ዳታ ጠፋ ማለት ነው። እንግዲህ ያው እንደምታውቁት ኢትዮጵያ ውስጥ በጣም ኔትወርክ ያስቸግራል። ሁሉም ሰው የሚያማርረው ነገር ነው። አንድ ይቅርታ። ኦኬ እንዲህ ልክ ብሎክ ማድረግ የምትፈልጉትን ከነካችሁ በኋላ ከስር በቀይ በኩል ይመጣል። ብሎክ የምትሏ እንጫናታለን። ኦኬ ይሄው እንደምትመለከቱት ትንሽ የቆየባችሁ የኔትወርክ ችግር ነው። በጣም ይቅርታ፣ ኔትወርክ እያስቸገረ ስለሆነ ነው ማለት ነው። አሁን እንደምትመለከቱት ይሄን ሰውዬ በፌስቡክ ላይ ስለማልፈልገው፣ በፌስቡክ ላይ ማውራት ስለማልፈልግ፣ በፌስቡክ ላይ ከሱ ጋር መጻጻፍ ስለማልፈልግ ብሎክ አረኩት ማለት ነው። ይሄን ሰውዬ የማልፈልገው ሰው ነው፣ በፌስቡክ ብሎክ አረኩት። እስቲ ለምሳሌ ሌላ አንድ ተጨማሪ ሰው ልጨምርላችሁ። እዚህ ጋር ይኸው ልክ ብሎክ አረግ ነው፣ ከላይ ላይ አድቱ ብሎክ ድሊስት የሚለው እንጫነዋለን። አድቱ ብሎክ ሊስት የሚለውን እንጫናለን ማለት ነው። እንደነገርኳችሁ ታይፕ ኔም ይላል። ስም እዚህ ጋር ትጽፋላችሁ፣ ስም ትጽፋላችሁ፣ ብሎክ ማድረግ የምትፈልጉትን ማለት ነው። እኔም አሁንም ብሎክ ማድረግ የሚፈልገውን ስም ጽፋለሁ። በመቀጠል ልክ ብሎክ የምታደርጉትን ስም ከጻፋችሁ በኋላ በዛው መደዳ የሰርች ወይም ደግሞ የመፈለጊያ ምልክቷን ትጫናታላችሁ። ልክ የመፈለጊያ ምልክቷን ከተጫናችሁት በኋላ ብሎክ ማድረግ የምትፈልጉትን ሰው ትመርጣላችሁ። ለምሳሌ ይሄንን ሰው ብሎክ ማድረግ ፈለግኩ። ልክ በዚሁ አካውንት ስም መደዳ ብሎክ የምትል በሰማይ ያለች እሷን ብሎክ የምትሏን እጫናለሁ። ከዛ ልክ እንዲህ ሲመጣልኝ ብሎክ የምትሏን ከስር በቀይ መስመር በነጭ ጻፈውን ብሎክ የምትሏን እጫናታለሁ ማለት ነው። ይኸው እንደዚህ በማድረግ የማትፈልጉትን ሰው ፌስቡክ ላይ ማለት ነው ብሎክ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ጭንቅላታችሁ ላይ ጥያቄ ሊፈጥር ይችላል። ምክንያቱም ምንድን ነው አሁን ብሎክ ያደረግነውን ሰው እንዴት ነው ከብሎክ ውስጥ የምናወጣው ወይም ደግሞ አን ብሎክ የምናደርገው ብላችሁ ልጠይቁም ትችላላችሁ። ምንድን ነው ያንን ሰው ከዚህ በፊት ብሎክ አድርጌው ነበረ እና አሁን ላይ መጻጻፍ ፈለግኩ፣ ፎቶ መላላክ ፈለግኩ፣ መደዋወል ፈለግኩ፣ ብቻ ከዛ ሰው ጋር ቻት ማድረግ ፈለግኩ ብላችሁ ብሎክ አድርጋችሁታል። ስለዚህ ብሎክ አድርጋችሁ ደግሞ መጻጻፍ አትችሉም፣ ቻት መደረግ አትችሉም ማለት ነው። ስለዚያ ከብሎክ ውስጥ ማስወጣት ወይም አን ብሎክ እንዴት ማድረግ እንደምትችሉ ደግሞ ላሳያችሁ። ይሄም ቀላል ነው። እንደምትመለከቱት እነኚህ ሁለቱን የማልፈልጋቸው ሰው ነው ብዬ ብሎክ አረኳቸው። አን ብሎክስ ማድረግ ብፈልግ ብላችሁ ጥያቄ ጭንቅላታችሁ ውስጥ ይፈጠራል እንዳልኳችሁ። ልክ የዛ አካውንት መደዳ እዚህ ጋር እንደምትመለከቱት አን ብሎክ የሚል አለ፣ ከብሎክ ውስጥ ማስወጣት ማለት ነው። ስለዚህ አን ብሎክ የምትሏን እጫናታለሁ። አን ብሎክ የምትሏን እናንተም ተጫኗት። አን ብሎክ የምትሏን እጫናታለሁ። ልክ አን ብሎክ የምትሏን ከተጫኗት በኋላ አን ብሎክ ይልና ያንን ሰውዬ አን ብሎክ ላድርገው ወይ ነው ብሎ እዚህ ጋር ጥያቄ ምልክት ያደረገው ማለት ነው። ስለዚህ ያንን ሰው አዎ ቻት መደራረግ እፈልጋለሁ፣ ስለዚህ ከብሎክ ውስጥ ይውጣልኝ፣ አን ብሎክ ማድረግ እፈልጋለሁ ካላችሁ እዚህ ጋር በሰማያዊ በነጭ የተጻፈ አን ብሎክ የሚለውን እንጫነዋለን ማለት ነው። በመቀጠልም እስቲ አንድ ተጨማሪ ሰው ከብሎክ ውስጥ አስወጥቼ ወይም ብሎክ አድርጌ ላሳያችሁ። ይኸው ይሄንን አን ብሎክ ማድረግ ስፈልግ ይሄንን አን ብሎክ የሚለውን እጫነዋለሁ። በመቀጠል በሰማይ ያለውን አን ብሎክ አድርገዋለሁ ማለት ነው። እንደዚህ በማድረግ የማትፈልጉትን ሰው ብሎክ፣ የምትፈልጉት ሰውን ደግሞ አን ብሎክ ታደርጋላችሁ ማለት ነው። የምትፈልጉትን ሰው ስላችሁ ማውራት ብሎክ አድርጋችሁት ድጋሚ ቻት መደራረግ የምትፈልጉትን ሰው ብሎክ ማድረግ ትችላላችሁ ማለት ነው። እሺ
አድ እሺ እዚህ ጋር ተጨማሪ ላሳያችሁና እንትን ልበል አድ ብላክ አድ ብሎክ ዲም ሊስት ሚሊዮን እንጫናለን ብሎክ ማድረግ የምፈልገውን ሰው ማለት ነው። በድጋሚ ስም ትጽፋላችሁ የፈለጋችሁትን ሰው ብሎክ ማድረግ የምትፈልጉት ሰው። ከዛን የሰርች ምልክቷለች ከጎን የሰርችን ምልክቷን ተነካላችሁ። ከዛን ብሎክ ማድረግ የምትፈልጉት ሰው ትመርጣላችሁ። ይህንን ነው ብሎክ ማድረግ የምፈልገው ስለዚህ ብሎክ የሚለውን ትጫናላችሁ ማለት ነው። ከዛን እዚህ ጋር እርግጠኛ ናችሁ ይሄን ሰው ብሎክ ላርግ ምናምን ይላል። አዎ ብሎክ ማድረግ የምፈልገው ሰው ስለሆነ ብሎክ አርግልኝ የምትለዋን በቀይ የተጻፈችዋን በቀይ የተቀለመውን በነጭ የተጻፈውን እሱን እንጫነዋለን። ይኸው እንደዚህ በማድረግ ብሎክ ማድረግ እንችላለን ማለት ነው። አሁን ምንድን ነው የማንፈልገውን ሰው እንደዚህ በማድረግ ብሎክ ማድረግ፣ የምንፈልገውን ሰው ደግሞ ማለትም ቻት መደረግ የምንፈልገውን ሰው ደግሞ አን ብሎክ በማድረግ ነው። ስለዚህ የዛሬው ትምህርታችን በፌስቡክ ላይ ማለትም ፌስቡክ ላይ የማንፈልገውን ሰው እንዴት ብሎክ ማድረግ እንደምንችል አሳየዋችሁ ማለት ነው። እሺ ወደ ኋላ እንመለሳለን። እሺ ውድ ኤርነክቲ ቤተሰቦች የዛሬ ቪዲዮ ይሄን ይመስል ነበረ። ሰብስክራይብ ያላደረጋችሁ አሁኑ ሰብስክራይብ አድርጉ። ቪዲዮ ከተመቻችሁ ደግሞ በላይክ እና በኮሜንት አሳውቁኝ። ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ በፈለጋችሁት ሶሻል ሚዲያ ማለትም በፌስቡክም፣ በዋትሳፕም፣ በቫይበር፣ በኢሞ፣ በዩቲዩብም በፈለጋችሁት ብቻ በትዊተርም በፈለጋችሁት እናንተ በፈለጋችሁት ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ በፈለጋችሁት ሶሻል ሚዲያ ሼር አድርጉላቸው። እናንተም ተጠቅማችኋል፣ እነሱም እንዲጠቀሙ ነው ማለት ነው። ስለዚህ በምትፈልጉት ሶሻል ሚዲያ ሼር አድርጉላቸው ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ። በተረፈ ቪዲዮን ስለተመለከታችሁ እወዳችኋለሁ፣ አክብራችኋለሁ። በሌላ ባሪፍ ቪዲዮ እስከምንገናኝ ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ባህር አሸዋ ይበርክት። ቻው።